ምዕራፍ 14 የግራ ቀደሙ ፒፒኖ አማሟት። የ1970ዎቹ ዓመታት ለኢጣሊያ ዲሞክራሲ የፈተና ጊዜያት ነበሩ። ፋሺዝም ከተንኮታኮተ በኋላ ኢጣሊያ ወደ ጨለማው ዘመን ውስጥ ተዶለች። ማፊያን መደቆስና ጨርሶ ማጥፋት በመንግስት በኩል ቅድሚያ የተሰጠው ጉዳይ አልሆነም። ታሳስ 1969 ሚኬሌ ጉም ኮቭራው በማፊያ ከተጠቃ ከሁለተኛው ቀናት በኋላ የኮዛ ኖስትራ እንቅስቃሴ በእጅጉ በረታ። ከደቡብ ኢጣሊያ ወደ ሰሜን ሽብር ተስፋፋ። በኢንዱስትሪ በደመቀችው በሚላን ከተማ ፒያሳ ፎንታና በተባለው ስፍራ ቦምብም ፈነዳ። በዚህ ከተማው የከተማው ማዕከል በፈነዳው ቦምብ 16 ሰዎች ሲሞቱ ብዙዎች ደግሞ ቆሰሉ። ከሶስት ቀናት በኋላ ግራ ቀደሙ አናርኪስት በተፈጠረው ጉዳይ ላይ ለጥያቄ በፖሊስ ተያዘ። ከዚህ ሰው መያዝ በኋላ ብዙ ማስረጃዎች ተሰባስበው ጣታቸውን በኒዮፋሺስት ቡድኖች ላይ ቀሰሩ። በኢጣሊያ ፖለቲካ ውስጥ የተፈጠሩ ግራ ክንፍ ነውጠኛ ቡድኖች ግን የደረሰውን አደጋ አስመልክተው ያራመዱት በነበረው መፈክር መንግስት የፈጠረው የጭፍጨፋ ዘዴ ነው ሲሉ ይደመጡም ነበር። በመንግስት በኩል ደግሞ ውጥረት የመፍጠር ስትራቴጂ ወይም ደግሞ የግራ ክንፍ ነውጠኞች የመፈንቅለ መንግስት ሴራ ተደርጎ ተወሰደ። ጥርጣሬው ምን ይሁን ምን ከ1967 እስከ 69 ድረስ የነበረው ሁኔታና የተከሰቱ ከፍተኛ ተቃውሞዎች ጨው የተነሰነሰበት ቁስል ያህል መንግስትን የሚያንገበግቡ ሆነዋል። ተጨማሪ የግራ ክንፍ አመለካከት ያላቸው ቡድኖችና የሰራተኛው ንቅናቄ አባላት ከሞቃታማው የኢጣሊያ የበጋ ጊዜያት ጋር ተዳምረው ተቃውሞውን አጋጋሉት። የኢጣሊያ ኮሚኒስት ፓርቲም በእጅጉ ወደ ግራ ተገፋ። የፒያሳ ፎንታናው ቦምብ በሀገሪቱ ውስጥ የሰላም መደፍረስንና ብጥብጥን ፈጠረ። ሁኔታው በሌላ ከተማም ተደገመ። በቦሎኛ ከተማ መናሪያ የፈነዳው ቦምብ 80 ሰዎችንም ሽካ አደረገ። የግራ ክንፍ ኃይሎች አብዮትን ለመፍጠር ጥድፊያ ላይ የነበሩ ሲሆን በቀኝ ብርጌዶች በኩል ደግሞ የመንግስት ዋና ማዕከልን ማጥቃት በሚል ሽብር ተስፋፋ። ፖሊሶች፣ የህግ ሰዎች፣ ኢንተርፕረነሮች፣ ጋዜጠኞችና አልፎ ተርፎም የኮሚኒስት ፓርቲ አባላት ነጭ ሽብር ተፋፋመባቸው። በተፈጠረው የውጥረት ስትራቴጂዎች ውስጥ የማፊያ እጅ የለበትም ማለት አይቻልም። አንዳንድ ምሳሌዎች ግልጽ ግንኙነት እንደነበረው ያመለክታሉ። በ1970 የኒዮፋሺስት መሪ የነበረው የሀገር ውስጥ ጉዳይ ሚኒስትር መስሪያ ቤት በመክብበ መፈንቅለ መንግስት የማድረግ ሙከራ ቢከሽፍም ሁኔታው ከማፊያ ጋር ያለውን ትስስር አመላክቷል። ቶማስ ቡስኬታና ሌላው የማፊያ ወዶ ገብ እንዳረጋገጡት የማፊያ ቡድን በመፈንቅለ መንግስቱ እንዲሳተፍ ጥያቄ ቀርቦለት እንደነበር አጋልጠዋል። የማፊያው መሪ ቡስኬታና ድንቢጡ ግሪኮ ወደ አሜሪካ ዘልቀው ከሌጂዮ ጋር መማከራቸው ተረጋግጧል። በኋላም በካታንያ፣ በሮም፣ በሚላንና በዙርክ ከተማዎች ተመሳሳይ ስብሰባዎች ተደርገዋል። ከ1970 የመፈንቅለ መንግስት መክሸፍ በኋላ ማፊያ ለቀኝ ክንፍ ነውጠኞች ባደረገው ድጋፍ ከሚላን ወደ ኔፕልስ በሚጓዝ ባቡር ላይ ፈንጂ በማጥመድ 16 ሰዎች እንዲገደሉም አድርጓል። ስለዚህ ማፊያ ለሌሎች ኃይሎችም መሳሪያ በመሆን አገልግሏል። ኮዛ ኖስትራ ይህን ሁሉ አገልግሎት የሚሰጠው ከልቡ ሌሎችን ለመታደግ ሳይሆን ለራሱ የሚሆን ትርፍ ማግኘቱን ሲያረጋግጥ ብቻ መሆኑ ታሪኩ
ይመሰክራሉ። ከ1960ዎቹ የደም መፍሰስ በኋላ በፍትህ አካላቱ ዙሪያ ለውጦች መታየት ጀመሩ። ቀደም ሲል የነበረው የፍትህ አካላት ሁኔታ በተለይም በሲሲሊ በቤተሰብ ትስስር የተዘፈቀ በመሆኑ ትክክለኛ ፍርድን ለመስጠት የሚያስችል አቅም አልነበረውም። ከትምህርት መስፋፋት ጋር በተያያዘ አዳዲስ የህግ ምሩቃን የፍትህ አካላቱን በመቀላቀላቸው ከሌሎች የአውሮፓ ሀገራት ጋር የሚመሳሰል የፍትህ አካላት ነጻነት መታየትም ጀመረ። ዲሞክራሲያዊ የዳኞች ማህበር መቋቋም ለማፊያ ያደላ የፍትህ አካል ለውጥን አሳየ። በዚህም የተነሳ ባለነጭ ክሳድ ወንጀለኞችን ለፍርድ ማቅረብም ቀጠለ። የፍትህ አካላቱ እየተጠናከሩ በሄዱ ቁጥር እነሱም በየፊናቸው በፖለቲካው መስመር መለያየት ጀመሩ። በማፊያ ላይ የሚደረገው ጥቃት ሁሉ ዋናው መሰረቱ የፍትህ አካሉ ወደ አዲስ አሰራር መለወጥ መሆኑ ምንም አያጠራጥርም። ሆኖም ግን ከኮዛ ኖስትራ ላይ የሚደረገው ትግል በአጋጣሚው ለውጥ ምክንያት ወደፊት ጊዜ መውሰዱ አይቀርም። 1970ዎቹ ለኢጣሊያ ዲሞክራሲያዊ ፈታኝ ወቅትም ነበር። ጥቂቶች ማለትም የፖለቲካ ውጥረትና የግራ ክንፍ አሸባሪነት ተደቀኑበት። በዚህ ምክንያት የኢጣሊያ ዲሞክራሲ አደጋ ውስጥ መሆኑ በጥብቅ ተተቸ። እጅግ አሳሳቢው ሁኔታ ደግሞ በ1978 በቀይ ብርጌዶች የክርስቲያን ዲሞክራቲክ ፓርቲ መመሪያና የቀድሞ ጠቅላይ ሚኒስትር የነበረው አልዶ ሞሮ መታገት ሲሆን አጃቢዎችና ሹፌሩም ተገደሉ። የኢጣሊያ ፖለቲከኞች በእገታው ድራማ ላይ 55 ቀናት የአጋቾችን ጥያቄ እንመልስ ወይስ በተቃራኒው እንቁም በሚሉ ሐሳቦች ተነታረኩ። በመጨረሻ እልባት ላይ ባለመድረሳቸው የሞሮ አስከሬን በቀይ ሪኖ መኪና በፓርቲው ጽህፈት ቤት ፊት ለፊት ተጣለ። ከዚህ ጊዜ በኋላ የማፊያ የሽብርተኝነት ተግባር ጎልቶ መውጣቱ ቀጠለ። በተለይም በምዕራባዊ ሲሲሊ ይበልጥ ተጠናከረ። ወግ አጥባቂው ኩሪየሬ ዴላ ሴራ ጋዜጣ በምዕራባዊው አነስተኛ የሲሲሊ ከተማ ሲንሲ የደረሰውን ሪፖርት አወጣ። የሪፖርቱ ርዕስም እንዲህ ሲል ይነበባል። ግራ ቀደሙ ነውጠኛ በራሱ ቦምብ ፈነዳ ይላል። ይህ ግራ ቀደሙ ነውጠኛ የተባለው ሰው ጁሴፔ ፒፒኖ ኢምፓስታቶ ነበር። ፒፒኖ በሲኒሲ ማፊያ የተገደለ ሲሆን ትክክለኛ ገዳዩ እንዲታወቅ በጓደኞቹና በቤተሰቡ አማካኝነት ሩብ ምዕተ ዓመት ሙሉ ፍትህን የማግኘት ሙከራ ተደርጓል። ትንሹ ፔፒኖ በአካል እንዳደገ የግራ ቀደም ተዋጊ ኃይል በመሆኑ የግማሽ ዕድሜውን ካፒታሊዝምንና ጭቆናን በመዋጋት አሳለፈ። በወቅቱ እንደነበሩ ወጣቶች የማርክሲዝምን ባንዲራ በማውለብለብ በተለያዩ የፖለቲካ እንቅስቃሴዎች ውስጥ ተሳተፈ። የፒፒኖ አባት የሲኒሲ ማፊያ አባል የነበረ ሲሆን የፒፒኖ ደግሞ በተቃራኒ ሆኖ መነሳቱን ማንም የጠበቀው ጉዳይ አልነበረም። ፒፒኖ በጸረ ማፊያ ባህል ላይ ተቃራኒ ሆኖ የቀረበ የቤተሰቡ ብቸኛ ልጅ ነው። ፒፒኖ የ15 ዓመት ጎረምሳ ሆኖ የሲኒሲው የማፊያ አለቃ አጎቱ ሲዛኑ ማንዜላ የሞተው በማፊያ ጦርነት በተጠመደ ፈንጂ መሆኑን ያውቃል። የያኔው ለጋ ጎረምሳ ፒፒኖ በተፈጠረው አደጋ ጥልቅ መደናገጥን ፈጥሮበት እንደነበርም ይታወሳል። 17 ዓመት ሲሞላው የግራ ቀደም ቡድን ዋና ካድሬ ነበር። በስብሰባዎች ላይ ንግግር ያደርጋል። የሶሻሊስት ዓላማ የሚለውን በራሪ ወረቀት ያዘጋጅ ነበር። ከማፊያ ጋር ቀጥተኛ ግጭት ነበረው። በ1966 ማፊያ የቆሻሻ ክምር ነው ሲል ጻፈ። ይህን የተመለከቱ የአባቱ ጓደኛ ልጄ ቢሆን ኖሮ ጉድጓድ ቆፍሬ ቀብረው ነበር ሲሉ አባቱን መከሩት። ከዚያ ጊዜ በኋላ ፒፒኖ ከቤተሰብ ራቀ። ቤተሰብም እንዳይቀርባቸው አደረጉ።
ሲኒሲ ምንም እንኳን ትንሽ ከተማ ብትሆንም ዋና የኮዛ ኖስትራ እንቅስቃሴ የጎላባት የምዕራብ ሲሲሊ ግዛት ናት። ከዚህ በተጨማሪ በፓሌርሞ አዲስ አይሮፕላን ማረፊያ በመሰራቱ የኮንትሮባንድ ኦፕሬሽኑ ይበልጥ እንዲፋፋም ሆነ። በነገራችን ላይ የሲኒሲ ከተማ የህዝብ ብዛት 8000 ሲሆን 80% ዘመዶቻቸው ግን የሚኖሩት በአሜሪካን ሀገር ነው። ከተማዋ አትላንቲክን የሚያቋርጥ የእጽ ዝውውር የተስፋፋባት እንዲሁ አይደለም። የሲኒሲ የማፊያ አለቃ ዶን ታኖ ባዳልሜንቶ ከአሜሪካው ዴትሮይት የኮዛ ኖስትራ ቡድን ጋር ጥብቅ ግንኙነት ያለው ሲሆን ለዝውውር ሮማና ሚላን ከተሞችን በማከለነት ይተከንባቸዋል። ሌላው ቀርቶ ከፍተኛ የኮንስትራክሽን ኩባንያዎች በዚህ የማፊያ አለቃ ስር በመሆናቸው በኮዛ ኖስትራ ውስጥ እጅግ ተጽዕኖ ፈጣሪ ሰውም ነው። የማፊያ ዋና አመራር የሆነው ኮሚሽን እንደገና በ1974 ሲቋቋም በክብ ጠረጴዛ ዙሪያ ሲሰባሰቡ የመጀመሪያው ወንበርተኛ እሱ ራሱ ነበር። ወደ ፒፒኖ ታሪክ ስንመለስ የፒፒኖ እናት ፌሊሲያ ከማፊያ አለቆች ጋር ምንም የደም ትስስር የሌላት ስትሆን ልጇን ከመምከር ታቅባ አታውቅም ነበር። ፒፒኖ እኔም ጸረ ማፊያ ነኝ፣ ግን ደግሞ ልጄ ሆይ ተጠንቀቃቸው እያለች ትመክረው ነበር። ምንም እንኳ የእናት ምክርና የማፊያ ማስፈራሪያ ቢዥጎደጎድም በሐቅና ከትክክለኛ ተግባር የሚያግደኝ የለም ሲል ፒፒኖ በጸረ ማፊያነቱ ቀጠለበት። በማፊያ አለቆች መሬታቸው ከተነጠቀባቸው ገበሬዎችና ከማፊያ ጋር ንክኪ ካላቸው ነጋዴዎች ሥራ ከሚሰሩ ከተበደሉ ሠራተኞች ጎን መቆሙን ቀጠለ። አልፎ ተርፎም ታሪካዊ መቻቻል እንፍጠር ከሚለው ከኢጣሊያ ኮሚኒስት ፓርቲ መስመር በተቃራኒው ቆመ። በፒፒኖ አመለካከት ከክርስቲያን ዲሞክራቲክ ፓርቲ ጋር መቻቻል መፍጠር ከማፊያ ጋር እርቅን እንደ መፍጠር ይቆጠራል በሚል ግራ ቀደምነቱን አከረረ። የፒፒኖ ትግል በዚህ ብቻ አላቆመም። ከሚጽፈው በራሪ ጽሑፍ በተጨማሪ በ1977 አንድ የአካባቢ ሬዲዮ ጣቢያ ከፍቶ በማፊያና በማፊያ አለቆች ላይ የስላቅ ፕሮግራሙን ቀጠለ። የአካባቢው ዋና የማፊያ አለቃ ዶን ታኖ ባደልሜንቲን የሚያንኳስሱና የሚያዋርዱ ጽሑፎችንም በተከታታይ አወጣበት። ከዚያም የማፊያዎች ድርጊት በፎቶግራፍ ለማጋለጥ የፎቶግራፊ ኤግዚቢሽን አዘጋጅቶ የማፊያ አለቆች ሳይቀሩ ተጠራርተው ኤግዚቢሽኑን ተመለከቱት። ይህን ሁሉ ሲያደርግ ፒፒኖ ከእሳት ጋር እየተጫወተ መሆኑን ያውቀዋል። እናቱ በተደጋጋሚ ማፊያዎች አውሬዎች መሆናቸውን ነግረዋለች። ምናልባት ትንሽ ድፍረት ያገኘው የራሱ አባት የማፊያ የክብር ሰው ስለሆነ ይህን እንደ መጫወቻ ቀዳዳ ተጠቅሞበት ይሆናል። ዳሩ ግን ልጁ ያስነሳው አዋራ ለአባቱ አበሳ ሆነበት። ብዙም ሳይቆይ መስከረም 1977 አንድ የሚያልፍ መኪና አባትየውን ገጭቶ ገደለው። በአባትየው ቀብር ላይ ብዙ የሚያውቃቸው የማፊያ አለቆች ቢገኙም እጁን ለሰላምታ ማንሳት አልፈለገም። በቃ ከዚህ ጊዜ በኋላ አንድ ቀን ራሱ ፒፒኖ እንደሚገደል አውቆታል። በሚያዝያ 1978 ምሽት ከሬዲዮ ጣቢያ ወደ ቤቱ ሲመለስ መንገድ ላይ ፒፒኖ ታፈነ። በፓሌርሞ ትራፒን የባቡር መስመር ላይ ወስደው ቀጠቀጡት። ከዚያም በድኑን አንድ አሮጌ የጭነት መኪና ላይ ጥለውት ሄዱ። በሚቀጥለው ቀን ጠዋት ላይ የባቡር መንገድ ሠራተኞች አንድ መኪና ተቃጥሎ መቆሙን ተናገሩ። ወታደራዊ ፖሊሶች ወደ ስፍራው ሲሄዱ የተበጣጠሰ ሰውነቱንና በጭቅጫቂ ልብሶቹን አገኙ። ከሰውነት ክፍሉ የሚታወቅ ነገር ቢኖር የፊት ክፍሉና እግሩ ብቻ ነበር። ፒፒኖ እስከ ወዲያኛው አከተመለት። ፒፒኖ ከሞተ ከ22 ዓመት በኋላ
በሁለት ሺህ የፓርላማ መርማሪ አካል ሰላም ማማቱ ሪፖርት ማቅረብ ጀመረ። የፒፒኖ የቅርብ ወዳጅና ጓደኞቹ ሰላም ማማቱ ትክክለኛ ምርመራ ተደርጎ ውጤቱ እንዲገለጽ ቢወተውቱም ቆቤ ሰጣል ነበርም። ወታደራዊ ፖሊሶች ወዲያው ከፒፒኖ ሞት በኋላ ያደረጉት ነገር ቢኖር ፒፒኖ ራሱን መመርመር፣ የጓደኞቹንና የዘመዶቹን ቤቶች በማሰስ አስበረገጓቸው። ይህ ደግሞ ለቋሚ ጓደኞቹና ዘመዶቹ የልብ ስብራትን ፈጠረ። ፒፒኖ በተቀበረበት ጊዜ 1000 ግራ ጽንፍ አባላት ፒፒኖ በማፊያን የተገደለው የፒፒኖን ዓላማዎች ይዘን እንጓዛለን የሚል መፈክር ይዘው ሲጮሁ፣ አንዳንዶች ደግሞ በዶንታኖ በዳልሜንቲ ቤት ፊት ለፊት ቆመው አንተ ሰው አራጅ እያሉ ጮሆ ነበር። ከተለያዩ ምስክሮችና ሹክባዮች እንደተረጋገጠው ማፊያና ወታደራዊ ፖሊሶች እጅ ለእጅ ተያይዘው ሲሰሩ እንጂ ማፊያን ፖሊሶች ሲፈትኑት አለመታየቱ ተረጋግጧል። እንደ ሲኒሲ ባሉ የማፊያ ከተሞች እንዲህ አይነቱ ክስተት የአደባባይ ሚስጥር ሆኖም ቆይቷል። ሁሉም ጣት ወደ ዶንታኖ ባዳልሜንቲ ቢያነጣጥርም ገዳዩ እሱ መሆኑ የተረጋገጠው ግን እጅግ ዘግይቶ ነበር። እንዲሁም ዶኑ በዚያን ጊዜ በአሜሪካ ኒው ጀርሲ ከተማ እጽ በማዘዋወር ወንጀል ተከሶ በእስር ላይ ነበር። የፒፒኖ ጉዳይ በዚህ ባይዘጋም በፒፒኖ ላይ ያጠነጠነ ፊልም ደግሞ በቬኒስ የፊልም ፌስቲቫል አሸነፈ። ርዕሱ 100 እርምጃ ሲሆን ፊልሙ ይህን ርዕስ ያገኘው የፒፒኖና የዶኑ ቤት የሚራራቁት በመቶ ሜትሮች በመሆኑ ነበረ። በመጨረሻም የሰው ደም መጮሁ ስለማይቀር ሚያዚያ 2002 ዶንታኖ እድሜ ልክ እስራት ተፈረደበት። የፒፒኖ እናት ስለዚህ ጉዳይ የሰጠችው አስተያየት የሚከተለውን ነበር። ስለ ብቀላ አለች እናት፣ ስለ ብቀላ በአእምሮ ያስብ ያላውቅም። ያደረግኩት ነገር ቢኖር ስለ ልጅ አሟሟት ፍትህ ለማግኘት ጩህ ያለሁ። እውነቱን ለመናገር ብዙ ዓመት በመጠበቄ እምነት አጥቻለሁ። እዚህ ነጥብ ላይ ደርሳለሁ ብዬ አልገመትኩም ነበር። አሁን ግን በከፍተኛ ደረጃ ረክቻለሁ። ምን እንደሆነ አውቅ ነበር። ዶንታኖ ወደ ባለቤቴ እየደወለ ስለ ፒፒኖ ስሞታ ያሰማ ነበር። አባቱም ፒፒኖን እንዳይገርልበት በጥብቅ ተማጽኖ ለምኖታል ብላለች። ይህ ከላይ የተገለጸው አባባል በማፊያ ቤተሰብ ውስጥ ያሉ ሰዎች ክብርና ዝምታ በሚል የማፊያ ዘዴ ተሸብበው በልጆቻቸው ላይ እንኳን የተጋረጠውን አደጋ ለማጋለጥ ትንፍሽ እንደማይሉ ጥሩ ማስረጃ ነው። የሲሲሊን ማፊያ ለመዋጋት እንደ ፒፒኖና እንደ እናቱ ያሉ የጠንካራ ሰዎች ትግልን ይሻል። በመጨረሻ በፍርድ ቤት በኩል የተገኘው ውጤት የፍትህ መዘግየትን ቢያሳይም ከሩብ ምዕተ ዓመት በኋላ ግን ፍትህ መገኘቱን መካድ አይቻልም። ማፊያ ግን ያቆመው ኃይል የለም፣ ሽብሩን ቀጥሏል። ኮዛ ኖስትራም ምዕራፍ 14ን እንዲያንብበን ጨረስን። ምዕራፍ 15ን እንቀጥላለን። ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ያድርጉ። እናመሰግናለን።